አም ጤና ይስጥልኝ የዞላቲዩብ ተከታታዮች ዛሬ ጀላችሁ የመጣሁት መረጃ ቤትና ባለጸግነት ከአባቶይ ዘንድ ይወረሳል አስተዋይ ሚስት ግን ከእግዚአብሔር ዘንድ ነች ያያ ዘልደታ በጣም ደስ የሚል ነገር ነው ያያ ዘልደታ ወይ ደግሞ ያሬድ ተሞሽሯል ይለናል ዛሬ ያገኘነው መረጃ እንግዲህ ያሬድ በጣም ታታሪ ልጅ ነው በጣም ጎበዝ ልጅ ነው ለደካሞች ለእናቶች ለአባቶች ለተጎሳቆሉ ሰዎች አዛኝ ሆነ ልጅ ነው በጣም ብዙ ጊዜ እከታተለዋለሁ በፌስቡክ ገጽ ላይ የሚሳተፍበትን የሚያረጋውን እንቅስቀሳሴ በጣም የሚያስደስት በጣም ሊመሰገን የሚገባ በዚህ ሰው ሰው እየበላበት ባለበት ሰዓት ላይ ወንድም ወንድሙን እየበላበት ባለበት ሰዓት ላይ እንደዚህ አይነት በጎ ሰዎችን ስታዩ ክፉን ነገር ተረሱና ጥሩን ነገር ታስባላችሁ እና እንግዲህ ያሬት በጣም መልካም ነገሮችን የሚያርግ በጣም ብዙ ጊዜ መከታተለው ለወንድማችን ነው አንድ ሰዓት ላይ አቅመ ደካሞቹን እዚህ ጋር ያጠበ ከሆነ ከአንድ ሰዓት በኋላ ደግሞ የሆነ አካባቢ ቤት እየሰጠ ተንቀሳቃሽ ቤት ማለት ነው እንደዚህ ያገዘ ይታያል ከሁለት ሰዓት በኋላ ደግሞ የሆነ በተክርስቲያን አካባቢ የሆነ ነገር ያረገ ይታያል ከሶስት ሰዓት በኋላ ደግሞ ኪነ ጥበብ ውስጥ ተሳትፎ የሆነ ቦታ ላይ ወይ ፕሮግራም ሲመራ ይታያል እኔ በጣም በጣም የሚገርመኝ ልጅ ነው ሰዓቱ ምን ጊዜ እንዴት አርጎ እንደሚያብቃቃው ምን ጊዜ ራሱ መስሆን እንደሚበላ ምን ጊዜ ራሱ እንደሚተኛ በጣም ይገርመኛልና ያው በማህበራዊ ሚዲያ ነው መከታተለው ማቀው በማህበራዊ ሚዲያ በሚያረጋው እንቅስቀሳዎች ነው ግን በጣም የሚደነቅ በጣም ጀግና የሆነ ወንድማችን ነው በጣም እንግዲህ ብዙ የወጎ ሰዎች አሉ በቅርብ ጊዜ ያጣነው እንኳን ቴዲ ወንድማችን እንግዲህ ያያ ዘልደታ ጓደኛ እንደሆነ የቅርብ ወዳጅ እንደሆነ ሁላችንም አይተናል ቴዲን ባጣንበት ጊዜ የቴዲን ፍቅረኛ ሀዊን ተንከባክቦ ሀዘኗን እስከምትረሳ ለልደቷ እንኳን አብሮ ፎቶ ተነስቶም ለቀዋልና ለረጅም ጊዜ አብሯት የነበረ የቴዲን በጎ ስራዎችም እስቲል አሁንም እንዲቀጠሉ ያደረገ ከጓደኞቹ ጋር ተሰብስቦ ያንንም ሙያ በሌሎችም በኩል እንደዚሁም መርካቶ ላይ ለረጅም ጊዜ አስመረውም የሚባል ወንድማችን በጣም ለረጅም ጊዜ በሚባል ደረጃ ጎዳና ሻውር ሰዎችን ያጠበ ያበላ ሰው የተጸየፋቸውን ሰዎች ያነሳ ያበላ ያጠጣ ያጠበ ጸውር ያላጨ መከራውን የሚያይ ወንድማችን ነው ማረፊያ እንኳን የሌለው ወንድማችን ነው የሚሰበስብበት ያው ጎዳና ሻውር የተባለ ጎዳና ላይ ነው ምንም ቤት የላቸውምና እዛ ቦታ ላይ ይገኛል እኔ በጣም ያ በጣም ከመናገረው በላይ በጣም የሚደነቅ ልጅ ነው በቤተክርስቲያን ውስጥ ይገኛል የሆነ ቦታ ላይ በኪነ ጥበብ ውስጥ በፊልም ቦታ ላይ የሆነ ቦታ ላይ ይገኛል የግጥም ምሽት ላይ ይገኛል በጣም የማይገኝበት ቦታ የለምና በጣም የሚደነቅ የሚበረታታ ልጅ ነው እኔ በእውነት እግዚአብሔር ትዳርህን ይባርክልህ እንዳንተ አይነቷን ታታሪ ለስራ ተነሳሽነት እንዲኖር የምታረገ ከጎን ሆና በርታ አይዞ አለውልህ የምትልህን እሷን ጋሻ ያርግልህ ለማለት እወዳለሁ እኔ በጣም ነው ደስ ያለኝ ፎቶ ለጥፎ ሳይ እንግዲህ እሱ ነው ይሄን መልእክት በፌስቡክ ገጹ ላይ ያሰፈረው በጣም የሚደሰት ነገር ነው የሁላችንም ምኞት ነው መቼም አንድ ሰው መጨረሻ ምንድነው ተብለ አኔ አሁን ብጠየቅ መጨረሻ ምንድነው ዞላ ተብየ ብጠየቅ እኔ መጨረሻዬ ከነጺ ጋር ተጋብተ እሚገርም ሰርግ ተደርጉ ከዛ በኋላ ሶስት ልጆችን ወልደን ከፈለገች አራተኛ እሚደረገው ነገር አድርገን አራተኛ እንደግማለን ብዬ ነው ማወራውና ሰዎች ማንኛውም ሰው የየራሱ ምኞት ይኖረዋል ወደ ወነታው ስንል ማንም ሰው ምኞት መቼም ምንድነው አሳብ በሚቀጥለው አመት ወይ ደግሞ መጨረሻ ምንድነው መሆን የምትፈልገው በቃ እንደው እኔ ጋር መስሎ እንደው ጋሻ ሆኖኝ የሚኖረኝን ባልፈልጋለሁ ነው የሚሉት እና ሁሉ ያገቡት ደግሞ ትዳራችን ይባረክ ብሎ ነውና የሚሉት ትዳር ትልቅ ነገር ነው ትልቅ ተቋም ነው እንግዲህ ለዚህ በመብቃት ለዚህ ነገር በመታጸት በእውነት እኔ በጣም ነው ደስ ያለኝ መልካም ሰዎችን ያብዛልን ይሄ መጥፎ ጊዜ ነው አሁን ያለንበት ጊዜ በጣም መጥፎ ጊዜ ነው እንደናንተ አይነቱ መልካም ሰዎች ማግኘት ይከብዳል በጣም እንግዲህ ብዙ መልካሞች አሉ በቅርብ ጊዜ እንኳን ተከልክሎ የነበረ ጎዳና ላይ መሳይ የሚያበላ ዘካሪያስ ኪሮስ እሱ ጋር ራሱ ይገኛል ዘካሪያስ ኪሮስ ላይም እንደዚሁ ያግዛል አስመረው የጎዳና ሻውር እንደው ሌሎችም አሉ በነገራችን ላይ ያሬድ ሁሉም ጋር ነው ያለው
እንደዚህ ነው የጠራዋቸው ብቻ ሳይሆኑ ያልተጠሩት ጋር በጣም ብዙ ቦታ ላይ የሚገኝ ልጅ ነውና በጣም የሚደነቅ ልጅ ነው። እነት ትዳርህን እግዚአብሔር ይባርክልህ ላለው በድጋሚ አንዳንድ ጊዜ ደስ የሚላችሁ እንደው የተባረከ ሰው የምትሉ ሰው ሲያገባ ወይ ሆነ ነገር ደስታው ሲፈጸም የምትናገሩት ነገር ይጣፋችኋል። ምን ይባላል ምናምን ይባላልና በእውነት እግዚአብሔር ለፍሬ ያብቃችሁ። እንዳንተ አይነት ታታሪ ለሀገሩ ህዝብ የቆመ ላቅመ ደካሞች የቆመ ለተጎዱ ሰዎች የቆመ ፍሬዎችን ይስጥ ለማለት እወዳለሁ። አንተንም እንግዲህ ረጅም እድሜ ሰፊ ፍቅር ይስጥ ለማለት እወዳለሁ። እንደናንተ አይነቱን በጎ ሰዎች በጣም ያብዛልን እላለሁ። ምክንያቱም አገራችን ላይ ያው ብዙ ምናየው ነገር በጣም የሚያስጠላ ነገር ነው። ከላይ እስከታች ድረስ ያያየን ያለ ነው። ወንድም ወንድሙን እየገደለ ነው ያያየን ያለ ነው። ስለዚህ ምን አይነት ጭካኔ ይገባ ብለን በጣም سنናዘን በጣም سنቆጭ በጣም سنንናደድ እንደናንተ አይነቱን ደሞ የወደቀን የሚያነሳ ማነህ ምንድነህ ከየትነህ ምናምን ሳይሉ የወደቀን የሚያነሱ የሚያጥቡ የሚያበሉ የሚያጠጡ የሚያስጠልሉ የሚንከባከቡ የሚያሳክሙ ሰዎችን ስናይ የኛ ተስፋ ደሞ ይለመልማል። በእውነት ተስፋችን ይለመልማል። መልካም ሰዎች ስታዩ እንደዚህም አለ እንደ ምናምን ብላችሁ የምታስቡት ነገር ይኖራል። ያሁን አንዳንድ ጊዜ በብዛት እና ዶንኪቲው ላይ እከታተላለሁ። ዶንኪቲው በጣም ችግረኞችን ወይ ደሞ አቅመ ደካሞችን የተቸገሩ ሰዎችን በዩቲዩብ ገጽ ላይ ያቀርባቸዋል እና በዩቲዩብ ገጽ ላይ ባቀረባቸው ሰዓት ላይ እነዛ ሰዎች ህይወታቸው ተቀይሮ ተመልሰው መተው እዛ ቦታ ላይ ሲቀርቡ እንደዚህ አይነት ሰው ውስጥ ነው ወይ ምን ኖረው ብሎ ይናገራሉ። ምክንያቱም እኛ በብዛት ያው ምናየው ከላይ ሰይጣን ህዝቡን ነው ወንድም ወንድሙ ላይ የሚጨክነው ወንድም ወንድሙን የሚያርደው ወንድም ወንድሙን የሚያፈናቀለው ሰይጣኑን ነው ምናየውና እነዛ ሰዎች ግን ተለውጠው ወይ ደግሞ ወጥተው ምስክርነት ሲሰጡ ላይፋቸው ተቀይሮ የሚያሳዝኑ ሰዎች ናቸው። ከየት በቃ ምንድነሽ ብሎ የጠየቀኝ የለም እኮ ዘርሽ ምንድነው ያይ ከደወሉ ሰው ሁሉ ዘርሽ ምንድነው ብሎ የጠየቀ የለም። ብቻ በአካውንት ባይዞሽ በርቺ በአካውንትሽን ምናምን ቁጥሩ እንደዚህ ነው ምናምን ይያሉ ብቻ ብር ማስገባት ነገር ነው። እና ምን ያህል ሁሉም በቃ ካዳርስ ከዳር ነው የሚንቀሳቀሱት በእንደዚህ አይነት ጉዳይ ላይና እኔ አንዳንድ ጊዜ እዛ የምሰማውና ደግሞ ማህበራዊ ሚዲያ ላይ ብቻ በአጠቃላይ ማህበራዊ ሳይ ያው ብዙ ቦታ ያው ከተማ አንድ ከተማ ሙሉ ተቃጥሏል አይደል? ይሄም ያው እኛው በእኛው ነው ሌላ ከውጭ ጠላት መጥቶብን አይደለም። ይሄን ስታዩ የሚደረገው ነገር ከቦታው የሚፈናቀሉ ከቦታቸው የሚገደሉ ሰዎችን ስታዩ ታዝናላችሁ፣ ልባችሁ ይሰበራል። ልክ ደግሞ እንደዚህ አይነት የዋ ሰዎች ደግሞ መተው ደግሞ እንደዚህ ረዱን እኮ ሲሉ እንዴ ምን አይነት ደግሞ መላክ የሆኑ ሰዎች አሉ ብለታ እንድናስብ ያደርጋል። እኔ አሁን አንድ ድምዳሜ ላይ ደርሻለሁ። ኢትዮጵያ ውስጥ ያለን ህዝቦች ሰይጣኖች ከሰይጣን የከፋን መጥፎ ሰዎች አለ። በቃ በሰው እንትን በሰው ስቃይ ምንደሰት በሰው ስቃይ በቃ የሰው ስቃይ ምንም የማይመስለን ከሰይጣን የከፋን ሰዎች አለን። ከመላእክት ደግሞ የመጠቁ የዋ ከመላእክት በላይ መላእክ የሆኑ ሰዎች አሉ። በቃ ከመላእክ በላይ ባለለም እንደው መላእክ የሆኑ ሰዎች ደግሞ አሉ። የሰው ስቃይ በቃ የሰው ስቃይ የራሳቸው ስቃይ አድርገው የሰው ቁስል የራሳቸው ቁስል አድርገው እንደራሳቸው ቁስል የሚያማቸው እንደራሳቸው ቁስል የሰው ቁስል የሚጠዘጥዛቸው መላእክ የሆኑ ሰዎች አሉ። እነዚያ ሰዎች ሲታገዙ በቃ እያለቀሱ ነው የሚነግሩ፣ እያለቀሱ ነው የሚደውሉልን ይላሉና እንደዚህ ሰው ተጎዳው ሲል አልቅሶ ደውሎ ማጽናናት ማለት በጣም ከባድ ነገር ነው። እና እንደዚህ አይነት የዋህ ልብ ማግኘት ሰውን ለማጽናናት የዋህ ልብ ማግኘት መታደል ነው። ሰውን ለመርዳት ኪሳችሁ ገብታችሁ ብር መስጠት በእውነት መታደል ነው። ብር እንኳን ባሰጡ በቃላት እንኳን ማጽናናት ደውሎ በጣም መታደል ነገር ነው። ስጦታ ብቻ አይደለም በሰዎች ዘንድ ቃላትም መጥፎ ቃላትም ይጎዳሉ። ጥሩ ቃላት ደግሞ ምንም ባታደርጉም ይፈውሳሉ። ተስፋ ለኛ ያለመልመናል። የሰው ልጆችን ተስፋ ብቻ ብርን ብቻ ሳይሆን ተስፋ ትልቅ ነገር ነው። አብዛኛው ያው በተስፋ ነው የምንኖረውና በተስፋ እንለመልማለን። እንግዲህ ጥሩ ነገር እናርግ። ይሄንን ሁሉ እንግዲህ ልናገር የቻልኩት ያው በምርጡ ልጅ በያሬድ ያያ ምክንያት ነው። ምርጥ ነው፣ ጎበዝ ነው፣ ታታሪ ነው፣ የድሆች አባት ነው ማለት ይቻላል። እና በጣም ብዙ ቦታ የሚገኝ ልጅ ነው። ከአንዱ በአንድ ቀን ሶስት በጎ አድራጎት ቦታ ሊገኝ ይችላል። በጣም የሚገርም ልጅ ነው። እና በዛ ምክንያት ነው እንደነዚህ አይነት አርአያዎችን ብንከተል መልካም ነው። ለማትረባ ለአጭር እድሜ ለማትረባ ለመጥፎ ነገር ባንሯሯጥ
መልካም ነው ለማለት ወዳለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ያሬዶ እንግዲህ ትዳር ይባረክ ፍሬህን ያሳየን። ስለተከታተላችሁኝ ስለሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። ባይ ባይ።